ሰላም ጤና ይስጥልን እንደምን አላችሁ ውድ የኢትዮ ፊዚክስ ቻናል ቤተሰቦች እንደተለመደው ዛሬም በአዲስ ቪዲዮ ተገናኝተናል። ዛሬ የምናወራው ስለ ታይፕስ ኦፍ ቬክተር ይሆናል። ከዚህ ቀደም በነበረው ቪዲዮ ላይ የ11ኛ ክፍል ቬክተር አዲሽንን አሳይቻችሁ ነበረ። ስለነሱ አንዳንድ ፖይንቶችን ሪቫይዝ አድርገን ወደ ዛሬው ሌሰን እናምራለን። ከዛ በፊት ለቻናሉ አዲስ ሆናችሁ ቻናሉን ሰብስክራይብ እንዲሁም ኢንፎርሜሽኖች ቶሎ እንዲደርሷችሁ የደውል ምልክቱን መጫናችሁ እንዳትረሱ። ቬክተር አዲሽን ስናይ ሪዘልታንቶችን እንዴት እንደምንፈልግ አውርተን ነበር። ሪዘልታንት ቬክተር ማለት ምንድን ነበር? ኢትስ አ ሪዛልት ኦፍ ኮምባይኒንግ መልቲፕል ቬክተርስ። ለምሳሌ ሁለት ቬክተሮች ቢኖሩኝ ኤ እና ቢ ተደምረው የሚሰጡኝ ቬክተር ሪዘልታንት ቬክተር። የቬክተሮች ኮምቢኔሽን ምን ይባላል? ሪዘልታንት ቬክተር ብለን እንጠራዋለን። ኢትስ አ ሪዛልት ኦፍ ኮምባይኒንግ መልቲፕል ቬክተርስ ዳት ጊቭ አስ ሪዘልታንት ቶታል ኦር ኢፌክቲቭ ቬክተሩን ይሰጠናል ማለት ነው። ሪዘልታንት ቬክተርን ለመፈለግ ማቴማቲካሊ ሳይሆን በፊዚክስ የተለያዩ ቤዚክ ሩሎች እንዳሉ አይተናል። የመጀመሪያው ግራፊካል ስንጀምር they must connect here to tail the component should connect here to tail ብለናል። አንዱ ሄድ ከሌላኛው ከሁለተኛው ቴል ጋር መገናኘት እንዳለበት አውርተናል። እንዲሁም ቬክተሮች ፓራሌል ሲሆኑ አንቲ ፓራሌል ሲሆኑ እንዴት እንደምንሰራ ተነጋግረን ነበር። ፓራሌል ማለት ሴም ዳይሬክሽን ሲኖራቸው simply we will take their sum። እንዲሁም ሪዛልታንቱ የሚኖረው አቅጣጫ ተመሳሳይ ነው። ሁለቱም ወደ ኢስት ከሆኑ ሪዛልታንቱ ክሊርሊ ወደ ኢስት ይሆናል። አንቲ ፓራሌል ወይም ኦፖዚት ሲሆኑ ደግሞ አንቲ ፓራሌል ሲሆኑ we take their ዲፍረንሳቸውን ነው የምንወስደው ተቃራኒ ሲሆኑ። ለምሳሌ አንዱ ወደዚህ ቢሆን የሁለቱን አቀራንሰን የምናገኘው ሪዛልታንታችን። አሁን ትልቁ ወደዚህ ስለሆነ ረዘም የሚለው ይሄ ማግኒቲዩዱን ስለሚገልጽልኝ ሪዛልታንት የሚሆነው ክሊርሊ ወደ ቀኝ ነው የሚሆነው ማለት ነው። በእንደዚህ አይነት ሚንስ ሪዛልታንት ቬክተሮችን ዲተርማይን ማድረግ እንደምንችል አይተናል። አንቲ ፓራሌል ደን ፐርፔንዲኩላር ሲሆኑም አይተናል። ፐርፔንዲኩላር ማለት at an angle of 90 ዲግሪ ሁለት ቬክተሮች at an angle of 90 ዲግሪ እርስ በርስ እንደዚህ ኮኔክት ከሆኑ if we say this is A this is vector B ካልኩኝ ሪዛልታንት የሚሆነው እንዲህ ማስቀምጠው ነው። ከመጀመሪያው ቴል ይነሳና ወደ መጨረሻው ሄድ ያርፋል። ይሄ ሪዛልታንታችንን ይገልጽልናል። ይሄ ሪዛልታንቱን ለመፈለግ ፓይታጎረስ ቲዮረም እንጠቀማለን። simply r squared equals to a squared plus b squared በሚለው ፎርሙላ እንጠቀማለን። ስለዚህ r ለመፈለግ ስኩዌር ሩት ውስጥ መተካት እንችላለን። r ማለት the square root of a squared plus b squared ይሆናል ማለት ነው። በእንደዚህ አይነት ሚስ ዲተርማይን ልናደርግ እንችላለን። ሁለት ቬክተሮች ሲገናኙ ኤ እና ቪ ቬክተር ተገናኙ እንበል። ስለዚህ የነሱ ማክሲመም እና ሚኒመም ኮምቢኔሽናቸው ሊሆን የሚችለው መቼ ነው? ማክሲመም ሚኒመም ቫልዩ የሚሰጡን ሪዛልታንታቸው ሚኒመም የሚሆነው መቼ ነው? when they are opposite ሲሆኑ ነው። ኦፖዚሽን ሚኒመም ቫልዩአቸውን ይሰጡናል። ማክሲመም ቫልዩን ልናገኝ የምንችለው ማክሲመም ሪዛልታንት ቫልዩአቸውን የምናገኘው when they are acting in the same ዳይሬክሽናቸው the same ከሆነ ማክሲመሙን ይሰጡኛል። ሚኒመሙን ደግሞ ኦፖዚት ሲሆኑ ማግኘት እንችላለን ማለት ነው። እንዳትረሱት። ምክንያቱም ለምሳሌ ሁለት ቬክተሮችን ብሰጣችሁ 10 እና 8 ማግኒቲዩድ ያላቸው ሁለት ቬክተሮች ተደመሩ ተባለ። ስለዚህ ማክሲመም እና ሚኒመሙን ማግኘት እንችላለን። ማክሲመሙን ማግኘት ሁለቱን መደመር 18 ይሆናል። ሚኒመሙ ደግሞ ሁለቱን በማቀናነስ 2 ማለት እንችላለን። ስለዚህ የነዚህ የሁለቱ ቬክተሮች ኮምቢኔሽን በ2 እና በ18 መካከል ነው። it might be ሪዛልታንታችን less than or equals to greater than or equals to 2 less than or equals to 18 ነው። ስለዚህ ሪዛልታንታቸው መቼም ከ18 ሊበልጥ አይችልም ወይም ከ2 ሊበልጥ አይችልም። at any angle ቢገናኙ በእነዚህ በመካከላቸው ነው የሚሆኑት። at any angle 90 degree 60 degree 30 degree whatever it is it lies between these two values። ስለዚህ ሚኒመም እና ማክሲመም ቫልዩ ላይ ነው መቼም ሁለቱ ቬክተር ሪዛልታንት ቫልዩአቸውን የምናገኘው ማለት ነው። ሌላኛው ደግሞ when they are connected at some angle theta ብለናል። ፐርፔንዲኩላር ሲሆን ፓይታጎረስ እንጠቀማለን። when they are connected at some angle theta ስለዚህ at some angle theta ሲገናኙ ለምሳሌ እንደዚህ ቢሆን ሁለቱ ቬክተሮች አሁን ክሊርሊ ሄር ቱ ቴል መገናኘታቸውን እርግጠኛ መሆን አለብን። እዚህ ጋር የሚፈጥሩት አንግል ቴታ ከሆነ ይሄኛው ስለዚህ ይሄ ቬክተር A ይሄ ቬክተር B ከሆነ we use cosine ነው። cosine ምንድን ነው የሚለው r equals to the square root of 90 ዲግሪ አይደለም። ይሄ a squared plus b squared minus twice of ab cos theta ብለን እንሰራለን ብለን ተነጋግረን ነበር። በእንደዚህ አይነት ሚስ ዲተርማይን እናደርጋለን። እቺ ዴታ የምትገልጸው ሄር ቱ ቴል ከተገናኙ በኋላ ያለችውን አንግል እንደዚህም ሊሆን ይችላል። ለምሳሌ እንደዚህ ከተገናኙልን
አሁን ይሄ ቢ ከሆነ ሪዛልታንታቸውን ለመፈለግ ፕሮጀክት እናደርጋቸዋለን ብለናል ወደዚህ። ምክንያቱም they should connect here to tail። ይሄ ቢ ከሆነ በዚህኛው በኩል ቢ ይኖረኛል፣ ይሄ ኤ ከሆነ ይሄኛውም ኤ ይሆናል ማለት ነው። ስለዚህ እንደዚህ ካገናኘናቸው በኋላ የምትፈጠረውን አንግል ነው ቴታ ብለን የምንወስደው። እንደዚህ ከተገናኙ እዚህ የመጀመሪያው ላይ ኦብቪየስሊ ላይክ መጀመሪያውኑ ሄር ቱ ቴል ስለተገናኘ ምንም ፕሮጀክት አያስፈልገኝም። እዚህ ጋር ግን ሄር ቱ ቴል ማገናኘት አለብን እንደዚህ ብለን አይተናል። ስለዚህ ኤ ስኩዌርድ ቢ ስኩዌርድ ማይነስ ትዋይስ ኦፍ ኤቢ ብለን ኤቢ ኮስ ቴታ ብለን ነው የምንፈልገው። ቴታ የምንለው when they are connected here to tail that's how we determine እንደዚህ አድርገን ማግኘት እንችላለን ማለት ነው። ሶ ሪዛልታንቱ የሚሆነው ይሄ ዲያጎናሉ የፓራሌሎግራም ዲያጎናል ወይም ሪዛልታንት ቬክተራችን ብለን እንወስደዋለን ማለት ነው። ያው ሳይን ሎ ተጠቅመናል። ሳይን ቴታ ሳይን ሎ ደግሞ የሚገልጽልን እያንዳንዱ አንግል ከኦፖዚቱ ጋር ሲካፈል ያለው ቫልዩ ፕሮፖርሽን ነው። እያንዳንዱ አንግል ሳይን ቫልዩ እንዳትረሱ። በእንደዚህ አይነት ሚስ ዲተርማይን ማድረግ የምንችል ይሆናል። ሶ በመቀጠል ደግሞ የምናየው ታይፕስ ኦፍ ቬክተር ነው። በዚህ ቪዲዮ ላይ ማቀርብላችሁ ስለ ታይፕ ኦፍ ቬክተር ነው። ሶ ታይፕ ኦፍ ቬክተር የምንጀምረው 6 አይነት ቬክተሮችን የምናይ ይሆናል። የመጀመሪያው ቬክተር ዩኒት ቬክተር የምንለው ነው። ዩኒት ቬክተር is a vector in which its magnitude is 1። ማግኒቲዩዱ ስንት የሆነ ነው? አንድ የሆነ ማግኒቲዩዱ አንድ የሆነ አንድ ማግኒቲዩድ ከሆነ that's known as ዩኒት ቬክተር ብለን እንጠራዋለን ማለት ነው። አስተውሉ። ሶ እንዲሁም ዩኒት ቬክተር used to determine the direction of the vector. It indicates the direction of the vector. ይሄ ምን ኢንዲኬት ያደርግልናል? It indicates the direction of the vector. The direction የቬክተሮችን ዳይሬክሽን ነው ዲተርማይን የሚያደርግልን። determine the direction of vectors የቬክተሮችን ዳይሬክሽን ዲተርማይን ያደርግልናል ማለት ነው። So in the space or in 3 dimension we have 3 unit vectors. Those are I, J and K ናቸው። ሶስቱ ዩኒት ቬክተሮቹ I, J, K። ሶስቱ ዩኒት ቬክተሮች አሉ in space or in 3 dimension። So I, J, K ምንድነው የሚለውን እኔ I ማለት it is a unit vector along x axis። በኤክስ አክሲስ በኩል ያለው ዩኒት ቬክተር ምን ይባላል? I ብለን ዲኖት እናደርገዋለን። J የሚባለው ደግሞ it is a unit vector along y axis and K ስንል ደግሞ it's a unit vector along z axis or z axis ምንለው ነው። So we can determine like this. So እነዚህን እንዴት ላሳያችሁ in space ላይ ወይም 3 dimension ላይ እንዴት ማስቀመጥ እችላለሁ? ለምሳሌ ይሄ y axis ነው፣ ይሄ x axis፣ ይሄኛው ደግሞ z axis ብለን እንበል። So I ማለት ምን ማለት ነው? በኤክስ አክሲስ በኩል ያለውን ዩኒት ቬክተር ነው የሚያሳየን። በፖዚቲቭ ኤክስ አክሲስ በኩል ያለውን ዩኒት ቬክተር which means ይሄኛው ቬክተር if I say the magnitude is 1 so በኤክስ አክሲስ በኩል ነው ያለው። ይሄኛው ምን ብለን እንጠራዋለን? I ብለን እንጠራዋለን። ማግኒቲዩዱ አንድ የሆነ በኤክስ በኩል አክት የሚያደርግ በፖዚቲቭ ኤክስ አክሲስ በኩል አክት የሚያደርገው I ብለን እንጠራዋለን። ወደ ፖዚቲቭ በኩል ደግሞ በፖዚቲቭ በኩል አንድ ማግኒቲዩድ ያለው ቬክተር እንደዚህ ብስል ይሄ ማግኒቲዩዱ አንድ ከሆነ ይሄ ጄን ያሳየኛል ማለት ነው። ሌላኛው ደግሞ በዜድ ኮምፖነንት በኩል ወይም በዜድ አክሲስ በኩል አንድ ማግኒቲዩድ ያለው ምን ይባላል? ኬ ብለን እንጠራዋለን። ኬ በዜድ በኩል ነው። እንደዚህ ሪፕሬዘንት ማድረግ እንችላለን ማለት ነው። ነገር ግን ሶስቱም ማግኒቲዩዳቸው ክሊርሊ አንድ ነው። their magnitude is 1 ሳይዝ ወይም ማግኒቲዩዳቸው አንድ ነው ማለት እንችላለን። ነገር ግን I በፖዚቲቭ ኤክስ አክሲስ ነው፣ J በፖዚቲቭ ዋይ አክሲስ ነው፣ ይሄ ደግሞ በፖዚቲቭ ዜድ አክሲስ ነው። በኔጌቲቭ ዳይሬክሽን ደግሞ -I -J -K ልንል እንችላለን in the negative components። ስለዚህ እንደዚህ አይነት ሚንስ ዩኒት ቬክተሮችን ሪፕሬዘንት ማድረግ እንችላለን። እነዚህ ዩኒት ቬክተሮችን ይገልጹልኛል ማለት ነው። ሶ አንድ ቬክተር ዩኒት ቬክተር ነው ለመባል ግዴታ ሪዛልታንት ቬክተሩ ማግኒቲዩዱ መሆን አለበት። it should be 1 መሆን አለበት ማለት ነው። ማግኒቲዩዳቸው 1 መሆን አለበት። ለምሳሌ አንድ ቬክተር እንውሰድ። ማግኒቲዩዳቸው ለማወቅ ላይክ አንድ ቬክተር ኢን ስፔስ ግለጹ ተባለ። ቬክተር ኢን ስፔስ ለመግለጽ እንደዚህ መጠቀም እችላለሁ። ax በኮምፖነንቶቹ in the I plus ay in the j plus az along k direction። so አሁን I ስል በፖዚቲቭ
ኤክስ አክሲስ በኩል ያለውን ቫልዩን የሚገልጽልኝ፣ ጄ ስል ይሄኛው በፖዚቲቭ ዋይ አክሲስ በኩል መሆኑን ነው ዳይሬክሽኑ የሚነግረኝ፣ ኬ ማለት ደግሞ ኢን ፖዚቲቭ ዜድ አክሲስ መሆኑን ነው የዚህን ኮምፖነንት አቅጣጫ የሚያሳየኝ ማለት ነው። ሶ በእንደዚህ አይነት ሚስ ሊሰጣችሁ ይችላል። ሶ ቬክተሩ ዩኒት ቬክተር ነው አይደለም የሚለውን ቼክ ለማድረግ እነዚህ አሁን ኤክስ ዋይ እና ዜድ ስናያቸው ምንድናቸው? ፐርፔንዲኩላር ቱ ኢች አዘር ናቸው። 90 ዲግሪ ስለሆኑ ማግኒቲዩድ ኦፍ ኤ ካን ቢ ዲተርማይንድ ዩዚንግ ፓይታጎረስ ቲዮረም ሲምፕሊ ኤክስ ስኩዌርድ ፕላስ ኤዋይ ስኩዌርድ ፕላስ ኤዜድ ስኩዌርድ because they are mutual perpendicular to each other ስለሆኑ ሶ ኤክሱን እዚህ ጋር ስኩዌር አድርጌ ኤዋይን ስኩዌር አድርጌ ኤዜድን ስኩዌር አድርጌ ደምሬ ከስኩዌሩ ሳወጣ አንድ ከሆነ ይሄኛው ማግኒቲዩዱ አንድ ነው ብለን እንላለን። አስተውሉ። ማግኒቲዩዳቸውን አንድ መሆኑን የምናውቀው በእንደዚህ አይነት ወይም ዩኒት ቬክተር መሆኑን እንዴት ነው ዲተርማይን የምናደርገው? ሌላው መርሳት የሌለባችሁ ነገር አይ ጄ እና ኬ they are mutual perpendicular to each other ናቸው። አይ ጄ ኬ ምንድን ናቸው? ፐርፔንዲኩላር ናቸው። ይሄው ጄ አይ እና ኬ አለኝ። ስለዚህ እርስ በርሳቸው ምንድን ናቸው? they are perpendicular to each other that means አይ ከጄ ጋር አይ እና ጄ ፐርፔንዲኩላር ናቸው። አይ ከኬ ጋር ፐርፔንዲኩላር ነው። እንዲሁም ጄ ከኬ ጋር ፐርፔንዲኩላር ነው። አት አን አንግል ኦፍ 90 ዲግሪ ናቸው። ስለዚህ እነዚህ ዩኒት ቬክተሮች they are perpendicular to each other እርስ በርሳቸው ፐርፔንዲኩላር ናቸው ማለት ነው። ሶ በእንደዚህ አይነት ሚንስ ዲተርማይን ማድረግ እንችላለን። ሶ ማንኛውንም ቬክተር ኢን ስፔስ በ3 ዳይሜንሽን ወይም በዩኒት ቬክተሮች እንደዚህ ማስቀመጥ እንችላለን ማለት ነው። ኤክስ ኮምፖነንቱን፣ ዋይ ኮምፖነንቱና ዜድ ኮምፖነንቱን እንደዚህ ኤክስፕረስ በማድረግ ኢን ስፔስ ወይም ኢን 3D we can express like this so easily እንዲህ ነው ዲተርማይን የምናደርገው። ለምሳሌ አንዱ ቬክተር ኤክስ ኮምፖነንት ለምሳሌ ቢኤክስ እንበል ቢኤክስ 3 ነው። ዋይ ኮምፖነንቱ ደግሞ እንበል -4 ነው። ዜድ ኮምፖነንቱ ደግሞ እንበል 3 ነው። እንደዚህ ብንል ይሄን በስፔስ ላይ ዩኒት ቬክተር ተጠቅማችሁ ግለጹ ቢባል ቢቢ እናድርገኛ ቢቢ ነው ዩኒት ቬክተር በተጠቅመን 3 ዳይሜንሽን ላይ ለማስቀመጥ የምንጠቀመው ቢ ማለት bx in the i plus by in the j plus bz in the k direction ማለት እንችላለን። እንዲህ ነው ሪፕሬዘንት የምናደርገው። ስለዚህ ቁጥሮቹ መተካት ነው። በbx ቦታ ላይ 3ን አስገባለሁ 3i ይሆንልኛል። በby ቦታ ላይ ደግሞ የyን ቫልዩ -4 እናስገባለሁ in the j direction then በz በኩል ደግሞ ማን አስገባለሁ 3k አስገባለሁ ማለት ነው። ሶ ይሄ የሚያሳየኝ ምንድነው? x ኮምፖነንቱ በፖዚቲቭ አክሲስ ነው የሚያሳየኝ i ስለሆነ በፖዚቲቭ በኩል 3 ዩኒት አለው x ኮምፖነንቱ ነው የሚለኝ። j ኮምፖነንቱን ደግሞ y ኮምፖነንቱን ስናይ ደግሞ ኔጌቲቭ j ነው። ስለዚህ በኔጌቲቭ y አክሲስ በኩል 4 ዩኒት አለው ወይም 4 ነው ማግኒቲዩዱ በy በኩል ያለው ኮምፖነንት። በz በኩል ያለው ኮምፖነንት ፖዚቲቭ ኬስ ስለሆነ በፖዚቲቭ z ዳይሬክሽን 3 ማግኒቲዩድ አለው የሚለውን እንደዚህ 3 ዳይሜንሽናል ኤክስፕሬሽን ተጠቅመን ማሳየት እንችላለን ማለት ነው። ሶ በእንደዚህ አይነት ሚስ መግለጽ እንችላለን። ኢትስ ቬሪ ኢዚ። እንደዚህ ዲተርማይን እናደርጋለን። ማግኒቲዩዱን መስራት ከፈለግን we can put 3 squared plus -4 squared plus 3 squared under root. This gives us the magnitude of b. So እያንዳንዱን ይሄን ስኩዌር አድርጎ ደምሮ ማውጣት የሚወጣ ከሆነ so ስኩዌር ሲሆን 9 plus 16 plus 9 ይሆንላችኋል። this is under root 9 and 9 18 plus 16 that is the square root of what 18 plus 34 ይሆንላችኋል። ፐርፌክት ስላልሆነ you can leave it as it is ወይም ሲምፕሊፋይ ለማድረግ መሞከር ትችላላችሁ። ሶ በእንደዚህ አይነት ሚንስ ሪፕሬዘንት እናደርጋለን። ስለዚህ ይሄ ነው ማግኒቲዩዱ እንደዚህ አንድ የሚሆን ከሆነ ሲወጣ that's unit vector ተብሎ ይጠራል። አስተውሉ። እንደዚህ አይነት ሪፕሬዘንቴሽን መጠቀም እንችላለን ማለት ነው። በእንደዚህ አይነት መንገድ ሶልቭ ማድረግ እንችላለን። ለምሳሌ ይሄ ቬክተር ዩኒት ቬክተር ነው ወይ ቢባል for example if I said i plus j plus k ዩኒት ቬክተር ነው ወይ ቢባል ቼክ ማድረግ ያለብን በዚህ ሩል ነው። በፓይታጎረስ ቲዮረም ይሄን ሩል ነው አፕላይ ማድረግ ያለብን። ይሄ ሩል አንድ የሚሰጠኝ ከሆነ ነው ዩኒት ቬክተር የሚባለው። እነዚህ ስታይ ዩኒት ቬክተሮች ናቸው። እያንዳንዱ ዩኒት ቬክተር ነው፣ ግን ኦቨርኦል ኮምቢኔሽናቸው ዩኒት ቬክተር ይሆናል ወይ የሚለውን ቼክ ማድረግ ነው። ሶ ኮኤፊሺየንታቸው ኤክስ ኮምፖነንቱ አንድ ነው፣ ዋይ ኮምፖነንቱ ማለት ነው፣ የዜድ ኮምፖነንቱ ማለት ነው። ስለዚህ ማግኒቲዩድ ኦፍ ኤን ስትፈልጉ ምንድነው የምታደርጉት? 1 ስኩዌርድ + 1 ስኩዌርድ + 1 ስኩዌርድ ነው።
ስለዚህ ይሄ ማለት ደግሞ ስኩዌር ሩት ኦፍ 3 ነው። ስለዚህ ይሄ as it is ቬክተር a is not a unit vector ማለት ነው። አስተውሉ። በእንደዚህ አይነት ሚንስ ነው እንጂ የምናውቀው ሲምፕሊ i j k ስለተባለ ሲደመሩ ዩኒት ቬክተር ናቸው ማለት አይደለም። ኢንዲቪጁዋሊ i ዩኒት ቬክተር ነው along x axis ነው። j along y axis ዩኒት ቬክተር ነው። z ደግሞ በዚህ ዳይሬክሽን ደግሞ k ዩኒት ቬክተር ነው እንጂ የሚባለው ኦቨርኦል እንደዚህ በመደመር ፎርም ሲቀመጡ they are not unit vectors እንዳትረሱ። በእንደዚህ አይነት ሚንስ ሪፕሬዘንት ማድረግ እንችላለን። ሶ ዩኒት ቬክተር ሶስቱን በደንብ አንደርስታንድ አድርጋችኋል ብዬ አስባለሁ። they used to determine the direction of the vector የቬክተሩን ዳይሬክሽን ይነግሩናል። they have a magnitude of 1 don't forget that። ሶ ሁለት ቬክተሮች ቢሰጧችሁ በዩኒት ቬክተር ወይም በ3 ዳይሜንሽናል ኤክስፕሬሽን ተሰጥቶ የሁለቱን ሪዘልታንት ፈልጉ ቢባል እንዴት እንደምንሰራ ላሳያችሁ። ለምሳሌ እንዴት መውሰድ እንችላለን? አንድ ቬክተር ልስጣችሁ a ልበላችሁ። ሶ 3 in the i plus 4 in the j እና and b ኮምፖነንቱ ደግሞ የb ደግሞ እንበል 2 in the i minus 4k 4j plus 2z ነው ተባለ። ሰው የነዚህ የሁለቱ ቬክተር ሪዛልታንት ቬክተር ማግኒቲዩዱን ፈልጉ ተባለ። የሪዛልታንቱ ማግኒቲዩድ ፈልጉ ተባላችሁ። ስለዚህ እንዴት ነው የምታደርጉት? መጀመሪያ a plus b ትፈልጋላችሁ። a plus b ስትፈልጉ you have to add i component with i component, j component with j component, z component with z component። ነገር ግን የዚህ z component 0k ብዬ ማስቀመጥ እችላለሁ ስላልተሰጠኝ። ስለዚህ ምንድነው የማደርገው? አይውን ከአይ ጋር ደምራለሁ which means 3 plus 2 in the i direction አይውን ከአይ ጋር መደመር። ከዛስ ፕላስ y ኮምፖነንቱን ከy ኮምፖነንት ጋር ደምራለሁ which means 4 plus minus 4 ይሆናል። ምክንያቱም 4 እና 4 ይሄኛው ኦፖዚት ነው፣ ይሄኛው ፖዚቲቭ ነው፣ ይሄ ኔጌቲቭ ነው። ስለዚህ መደመሩ ማይነስ ስለሚያደርግልኝ ማይነስን ወስዳለሁ። ከዛስ ፕላስ 0 plus 2 along k ነው along k direction ብለን እንወስዳለን። ሶ እንውሰድ አሁን ሪዛልታንቱ clearly y ኮምፖነንቱ 0 ይሆናል። that means ይሄ 5 in the i 0 in the j plus 2 in the k direction so it will be like this. so ይሄ 0 ኮምፖነንት y 0 ስለሆነ I can say 5i plus 2k። ስለዚህ የሪዛልታንታቸው ወይም የድምራቸው እንደዚህ በ3 ዳይሜንሽን ሊቀመጥ ይችላል። so ይሄ ሪዛልታንቱ ከሆነ the magnitude of the resultant will be determined by 5 squared plus 2 squared under root ይሆንላችኋል which is 25 plus 4 ነው የሚሆነው under root that's 29 under root ይሆናል። so this is how we determine resultant, the magnitude of resultant vector when they are given in 3 dimension in a space like this. so እንደዚህ ይሆንላችኋል ማለት ነው። so ቀላል ነው፣ አስተውሎ መስራት ብቻ ነው የሚያስፈልገው። so ምንም የሚከብድ ነገር የለውም። ኢዝሊ እንደዚህ መስራት ይቻላል። ለምሳሌ እንደዚህ አይነት ጥያቄ ቢሰጣችሁስ እንዴት ነው የምትሰሩት? let's say we have vector a and it is given by beta into 3i plus 4j እንደዚህ ተሰጥቷቸዋል። so imagine vector a is a unit vector ነው ተባለ። so to become unit vector what should be the magnitude of beta? ቤታ ስንት መሆን አለበት ተባላችሁ። so ይሄን እንዴት መስራት ትችላላችሁ? ቤታ ዩኒት ቬክተር መሆኑን ካወቀን መጀመሪያ ቤታን ዲስትሪቢዩት እናደርጋለን which is 3 beta i plus 4 beta in the j direction እንላለን። ከዛ ማግኒቲዩዱ ነው ማየት ያለብኝ። ዩኒት ቬክተር ከሆነ clearly ማግኒቲዩዱ 1 ነው ብዬ ነው የምወስደው። ስለዚህ ምንድነው የማደርገው? the magnitude of a equals to 1 since it is a unit vector. so magnitude of a ደግሞ እንዴት ነው የሚፈለገው? I have to take what? magnitude of a I will take x and y component the square and their sum. so it will be 3 beta squared plus 4 beta squared አርጌ ደምራቸው ነው ያለው። so ምን ይሰጠኛል ማለት ነው? 9 beta squared plus 16 beta squared እንደዚህ ይሆንልኛል ማለት ነው። so ሁለቱ ሲደመሩ 25 beta squared ይሆንልኛል under root so ስንት ነው? ይሄ ሲወጣ 5 beta squared I mean so 5 beta ሆኖ ይወጣልናል ማለት ነው። ስለዚህ ይሄ ማግኒቲዩዱ ስንት ነው? ይሄ 1 ነው። የምፈልገው ቤታን ስለሆነ ምን አደርጋለሁ? ማግኒቲዩዱ 1 እንደሆነ ስለማቅ
አንድ ነው ብዬ ነው የምወስደው since it's a unit vector over 5 በ5 ይጣፋል ቤታ ምን ይሆንላችኋል 1 over 5 ይሆናል this is our the value of beta to make this vector unit vector ይሄን ቬክተር unit vector ለማድረግ ግዴታ ቤታ 1 over 5 መሆን አለበት ሶ በእንደዚህ አይነት ሚንስ የተለያዩ ኮንሰፕቹዋል ጥያቄዎችን መመለስ መስራት እንችላለን ማለት ነው አስተውሉ እንዲህ ነው ዲተርማይን የምናደርገው ሌላኛው ደግሞ ዩኒት ቬክተር ላይ ብዙ ጥያቄዎች ብዙ አፕሊኬሽኖች ብዙ ፕሮብሌሞች ሊጠየቅ ስለሚችል አስተውለን መስራት አለብን ሶ ለምሳሌ እንዴት መስራት ትችላላችሁ አንድ ቬክተር ሄድና ቴሉ ተሰጣችሁ ለምሳሌ the coordinates of vector A the tail of vector A lies tail የቱ ጋር ነው tail ማለት starting point አችን starting point ወይም ቴሉ በምን ተሰጠ በኮኦርዲኔት ተሰጣችሁ ቴል እና ሄዱ ቴሉ እንበል -2, 3, 5 ላይ ያለው ቴሉ then ሄዱ ደግሞ በ3 dimensional coordinates 3 4 እና 9 ተብሎ ሊሰጣችሁ ይችላል ሶ አሁን የተፈለገው ቬክተር ኤ in unit magnitude ተጠቅማችሁ ጻፉት ነው የምትባሉ ስለዚህ ቬክተር ኤን ለመፈለግ ምንድነው የምናደርገው you have to take the difference of each component ዲፍረንሳቸውን እንወስደው እንዴት ነው ከሄዱ ላይ ከፋይናል ፖይንቱ ላይ ኢኒሻል ፖይንቱ ከፋይናል ፖይንቱ ላይ ኢኒሻል ፖይንቱን ከፋይናል ፖይንት ላይ ኢኒሻል ፖይንቱን መቀናነስ ይሆናል ማለት ነው ስለዚህ እነዚህ አይ ኮምፖነንቶች ናቸው እነዚህ ሁለቱ ይሄኛው ደግሞ ጄ ይሄኛው ደግሞ ኬ ኮምፖነንት ነው ስለዚህ ሄዱ ፋይናል ፖይንት ሄዱ ስለሆነ ከሄዱ ላይ ማን እንቀንሳለሁ ቴሉን እንቀንሳለሁ ይሄ በአይ በኩል ፕላስ በጄ በኩል ደግሞ ከሄዱ ላይ ማን እንቀንሳለሁ ቴሉን እንቀንስና in the j direction እላለሁ ፕላስ የሄዱን z ኮምፖነንት ለማወቅ 9 - 5 in the k direction ማስቀመጥ ይችላል ከዛን እነዚህ ሲቀናነሱ i j እና k ኮምፖነንታቸውን easily ዲተርማይን ማድረግ እንችላለን ማለት ነው ስለዚህ 3 minus of minus plus ስለሚሆን 5 in the i plus 4 minus 1 j plus 4 ምን ይሆንልኛል ማለት ነው k along k direction ይሆናል ማለት ነው ሶ በእንደዚህ አይነት ሚንስ ማስቀመጥ እንችላለን እንደዚህ ሪፕሬዘንት ልናደርገው እንችላለን ይሄን ይመስላል አይ ቲንክ ቀላል ነው በእንደዚህ አይነት ሚንስ ሪፕሬዘንት ማድረግ ትችላላችሁ ማለት ነው ሶ እንደዚህ ማስቀመጥ እንችላለን a1j ማለት j ማለት ይችላል 5i + j + 4k ብዬ ማስቀመጥ ይችላል ማግኒቲዩዱን ከፈለግን 5 ስኩዌር 1 ስኩዌር 4 ስኩዌር ደምረን ከራዲካል ማውጣት አይ ሆፕ ይሄ ግልጽ ነው ብዬ አስባለሁ ወደ ቀጣይ ወደ ሁለተኛው ቬክተር ሁለተኛው ቬክተር ምንድነው ነል ወይም ዜሮ ቬክተር ምንለው ነው ቃሉ እንደሚምራችሁ ነል ወይም ዜሮ ስንል the magnitude of the vector would be 0 ማግኒቲዩዱ ስንት ነው ዜሮ የሆነ ቬክተር ምን ይባላል null vector which is let's say for any vector a when the magnitude is 0 that is known as null vector ብለን እንጠራዋለን ስለዚህ null ቬክተሮች ከሆኑ ሄድም ቴላቸውም at the same point ነው የሚያርፈው head and tail lies on the same point their head and tail lies at the same point ምክንያቱም ከሄድ እስከ ቴል ያለው ሌንግዙ ማግኒቲዩዱን ይገልጻል ማግኒቲዩዱ 0 ነው ማለት ምንም አይነት ሌንግዝ አይኖርንም ሄዱም ቴሉም ሴም ፖይንት ላይ ነው የሚያርፈው ዳይሬክሽኑ ደግሞ አርቢትራሪ ነው ወይም ኢንዲተርማይን ዳይሬክሽኑን ማሳየት ወይም መጠቆም አንችልም like we don't talk about the direction of zero or null vector አናወራ arbitrary ነው ብለን የምንወስደው ማለት ነው so zero vector ይሄ ይመስላል ማንኛውም ቬክተር ከራሱ ጋር ሲቀናነስ የሚሰጠኝ ቬክተር ዜሮ ቬክተር ነው የአንድ ቬክተር ሲቀናነስ ምን ይሰጠናል ዜሮ ቬክተር ይሰጠናል ማለት ነው actually መቀነስ ማለት ምን ማለት ነው minus subtraction of vector ማለት ምን ማለት ነው adding the negative of a vector to itself ነው አይደለ so የአንድ ቬክተር አሁን a ማለት ቬክተራችን a ከሆነ የn ኦፖዚት ወይም ኢንቨርሱን መደመር ኢንቨርሱ -a ነው so a ላይ -a ስንደምር clearly null ወይም ዜሮ ቬክተር ይሆናል ማለት ነው so ማንኛውም ቬክተር ላይ የሱን ኦፖዚት ስንደምርበት ወይም ኢንቨርሱን ስንደምር ቀነሰን subtraction of vector ብለን እንጠራዋለን ስለዚህ ተቃራኒውን ስንደምርበት it gives us zero or null vector so their direction is indeterminate or arbitrary ነው ብለን የምንለው I hope null vector ገብቷችኋል ብዬ አስባለሁ ሌላኛው ደግሞ ፖዚሽን ቬክተር ነው ፖዚሽን ቬክተር ስንል ከዛ በፊት ግን null vector ከሆነ አንድ ቬክተር x ኮምፖነንቱን y ኮምፖነንቱን
z ኮምፖነንቱ 0 ነው የሚሆነው የአንድ ቬክተር a 0 ነው ከተባለ which means 0 in the I plus 0 in the j plus 0 in the k ነው የምንለው so at any means null vector ከሆነ የትኛውም ኮምፖነንቱ ከ0 የተለየ መሆን አይችልም ምክንያቱም ከ0 የተለየ ከሆነ አይሰጠንም for example ለምሳሌ a 5 in the I ልበል ሌሎቹ 0 plus 0 k ልበል so አሁን የዜሮ ቬክተር ነው ወይስ አይደለም የሚለው ነው ቼክ ማድረግ እንፈልጋለን so እሱን ለማየት ማግኒቲዩዱን ነው የምናየው ማግኒቲዩዱን ስናይ 5 squared plus 0 squared plus 0 squared ነው የሚሆነው which is 25 ነው የሚሆነው ይሄ ይጠፋል which is 25 under root which is 5 ሆኖ ይወጣል ስለዚህ it's different from 0 ስለዚህ ዜሮ ቬክተር ከሆነ ሁሉም ግዴታ ስንት መሆን አለባቸው ዜሮ መሆን አለባቸው ሶስቱም ኮምፖነንቱ ዜሮ ነው የሚሆነው so for zero vector all the components should be 0 unless otherwise its magnitude will be different from 0 ማለት ነው ስለዚህ ይሄን ይመስላል zero vector the other one is position vector ምንለው ነው position vector ማለት ምንድነው that is a vector used to tell the position of a body with respect to another point so የአንድን ኦብጀክት position መገኛው ከሌላ ፖይንት አንፃር የምንገልጽበት መንገድ ምን ይባላል ፖዚሽን ቬክተር ብለን እንጠራዋለን ፖዚሽን ቬክተር usually በሶስት አይነት ፎርም ሊቀመጥ ይችላል ፖዚሽን ቬክተርን ስንገልጽ ለምሳሌ x እና y አክሲስ ይኖረን ይሄ y አክሲስ ነው ይሄ x አክሲስ ነው እንበል ሶ አንድ ቬክተር ተሰጠኝ ቬክተር a ነው ብለን እንበለኝ ሶ ቬክተር a ለመግለጽ አሁን ላይክ እንደዚህ ሲቀመጥ እዚህ ጋር ኖርዝ እዚህ ጋር ሳውዝ እዚህ ጋር ኢስት እዚህ ጋር ዌስት አለ ሶ እዚህ ጋር አንድ ቬክተር ቢቀመጥ ኖርዝ ኦፍ ኢስት ልትሉ ትችላላችሁ ግን ብዙ አይነት ኖርዝ ኦፍ ኢስት አሉ ስፔሲፊክ ፖዚሽኑን አናውቀው ሶ ስፔሲፊክ ፖዚሽን ለማወቅ ሶስት አይነት ኤክስፕሬሽን መጠቀም እንችላለን using position vectors አንደኛው የመጀመሪያው እንዴት መጠቀም እንችላለን simply by using component method እቺ ayን a ወደ x እና ወደ y ኮምፖነንት ሪዞልቭ እናደርገዋለን ሪዞልቪንግ ቀጣይ ቪዲዮ ላይ እንሰራላችሁ ይሆናል ስለዚህ በax እና በay የኤን ፖዚሽን መናገር ይችላል ስለዚህ ኤን ለመግለጽ በax እና በay በኮምፖነንት ሜተድ መናገር እንችላለን ስለዚህ እነዚህ ኮምፖነንቶች ሊሰጡኝ የሚችሉት አንድ ቬክተር ስለሆነ ኤግዛክትሊ ያ ነገር ወይም ያ ፖዚሽኑ የቱ ጋር እንዳለ ስፔሲፊካሊ ማወቅ እንችላለን ማለት ነው እንዳትረሱ ሶ ሌላኛው ደግሞ መንገድ አንደኛው ኮምፖነንት ሜተድ ተጠቅመን ነው the first method is to determine my position vector using component method ኮምፖነንት ሜተዶችን በመጠቀም using component method እንዳትረሱ ሁለተኛው መንገድ ደግሞ using አንግሎችን በመጠቀም ለምሳሌ ይሄኛው ቬክተር ከx axis 45 ዲግሪ ላይ ነው ካልኩኝ so I can say vector a is at an angle of 45 degree north of east ማለት ይችላል north of east so ይሄ ምንም አይሻማም ስለዚህ ከx axis አንፃር ያለውን አንግል እየተናገርኩኝ ነው ስለዚህ ከx ፖይንት አንፃር ይሄ ኦብጀክት at an angle of 45 degree ነው north of east ላይ እያልኩኝ ነው ስለዚህ using direction from reference with the x direction ወይም ከx ፖይንት ተነስተን ያለውን ፖዚሽኑ ስፔሲፊካሊ እየተናገርኩኝ ነው north of east ካልኩኝ አንድና አንድ ብቻ ነው ማሳየት ይችላል በዚህ መንገድ ሁለተኛ የመጨረሻው ደግሞ using bearing expression bearing ሁለተኛው bearing ነው bearing ማለት ምን ማለት ነው it refers the specific angle going clockwise from north direction ከኖርዝ clockwise ስንሄድ ያለንን ዳይሬክሽን ነው የሚገልጽልን ከኖርዝ clockwise ለምሳሌ ይሄ ነው ኖርዝ clockwise ማለት እንደ ሰዓት አቆጣጠር which means እንደዚህ ማለት ነው ወደዚህ ስንለካ የምንለካው አንግል bearing angle ብለን እንጠራዋለን so አሁን ይሄ 45 ዲግሪ ከሆነ የቀረው ይሄኛውን አንግል ማወቅ ይችላል ከy axis ወይም ከኖርዝ ያለውን አንግል ማወቅ እንችላለን ስለዚህ ይሄ 45 ከሆነ እናውቃለን x እና y 90 ዲግሪ ናቸው ይሄ 45 ከሆነ ይሄኛውም ግዴታ ስንት ነው 45 60 ቢሆን ይሄ 30 ይሆናል ማለት ነው ስለዚህ 45 ዲግሪ so I can say vector a on bearing 45 ዲግሪ ይላል bearing ማለት ከኖርዝ ወደ ክሎክዋይዝ ስትለኩ 45 ዲግሪ ላይ ይገኛል እያለ ነው ማለት ነው ስለዚህ ፖዚሽን ቬክተርን በሶስት አይነት መንገድ ገለጽ ነው አንደኛው ኮምፖነንት ሜተድ x እና y ኮምፖነንትን በመጠቀም ሁለተኛው from x axis ከx axis አንፃር ያለውን አንግል በመለካት ሶስተኛው ደግሞ using bearing representation which means measuring the angle from north axis in clockwise direction በመለካት አንግሉን መግለጽ እንችላለን so position vector ይሄን ይመስላል ሶስተኛው የቬክተር አይነት ደግሞ collinear vector ምንላቸው ናቸው
Collinear vectors are vectors which are acting on the same line. ተመሳሳይ ላይ አክት የሚያደርጉ ወይም በአንድ ዳይሜንሽን ሊሚትድ የሆኑ ቬክተሮች ናቸው። So they represent the same dimension. They are limited only in one dimension. በአንድ ዳይሜንሽን ብቻ ሊሚትድ የሆኑ ናቸው። Limited in one dimension. Limited in one dimension. በአንድ ዳይሜንሽን ሊሚትድ የሆኑ ቬክተሮች ምን ይባላሉ? ኮሊኒየር። ለምሳሌ እንዴት መውሰድ እንችላለን? 5 ኒውተን ወደዚህ ከዛ በዚሁ አቅጣጫ ደግሞ 2 ኒውተን። ስለዚህ አሁን እነዚህን ስናይ 5ም 2ም ወዴት ነው? ወደ ፖዚቲቭ ኤክስ አክሲስ ነው። ወደ አንድ ዳይሜንሽን ነው። ይሄ ዋይ አክሲስ እና ኤክስ አክሲስ ቢኖረኝ ይሄ ኤክስ ይሄ ዋይ። ሁለቱም አክት እያደረጉ ያሉት በኤክስ ዳይሜንሽን ብቻ ነው። በዋን ዲ ብቻ ነው። ዋን ዲ ዳይሬክሽን ያላቸው ወይም በዋን ዳይሜንሽን ላይ ነው ያሉት። ስለዚህ እንደዚህ አይነት ቬክተሮች ምን ተብለው ይጠራሉ? ኮሊኒየር ቬክተርስ ወይም እንደዚህ ኦቨርላፕም ሊያደርጉ ይችላሉ። ይሄ 5 ነው። እዚሁ ላይ ደግሞ ሌላውን ቬክተር ኦቨርላፕ ብናደርግ እንደዚህ ኦቨርላፕ አድርገን ልንገልጸው እንችላለን። it doesn't matter. So they are limited in x dimension or in one dimension. So they are known as collinear. እንደዚህም ሊሆን ይችላል፣ ተቃራኒም ሊሆን ይችላል። by the way either parallel or anti-parallel ሊሆኑ ይችላሉ collinear ቬክተሮች። parallel ማለት same direction፣ anti ስንል ደግሞ in opposite direction. So still ሁለቱም በx direction ነው፣ one direction ያላቸው። ስለዚህ በone dimension limited የሆኑ ቬክተሮች ምን ይባላሉ? ኮሊኒየር ቬክተርስ ይባላሉ። ኮሊኒየር የሚባሉት ሁለት ወይም ከዛ በላይ የሆኑ ቬክተሮች ሆነው ሊሚትድ የሚሆኑት በአንድ ዳይሜንሽን ወይም ሁለቱ አሎንግ ኤክስ ብቻ ወይም አሎንግ ዋይ ብቻ ኦር አሎንግ ዜድ ብቻ አክት የሚያደርጉ ከሆነ they are known as ኮሊኒየር ቬክተርስ ይባላሉ። ለምሳሌ እንደዚህ መውሰድ እንችላለን። ዋዮች እንደዚህ ብትወስዱ ሁለቱም አሎንግ ዋይ አክሲስ ነው። ስለዚህ ዋን ዳይሜንሽን የያዙት። ስለዚህ they are known as ኮሊኒየር ተብለው ይጠራሉ ማለት ነው። I hope ይሄ ግልጽ ነው ብዬ አስባለሁ። ሌላኛው ደግሞ አምስተኛው የቬክተር አይነታችን ኮፕላነር ቬክተርስ ምንላቸው ናቸው። These are vectors on the same plane. ሁለት ወይም ከዛ በላይ የሆኑ ቬክተሮች ሆነው በተመሳሳይ ፕሌን ላይ ናቸው። ፕሌን ሲባል 2D ነው የምናስበው። በሁለት ዳይሜንሽን ላይ ተመሳሳይ ላይ የሚያርፉ ናቸው። ኮሊኒየር ሲባል in one dimension ሲሆን ኮፕላነር ሲባል ደግሞ በተመሳሳይ 2D ላይ የሚገኙ ቬክተሮች ናቸው። እዚህ ጋር ያለችውን ቦክስ በመጠቀም ይሄን ኤክስፕሌን ለማድረግ እሞክራለሁ። ስለዚህ አሁን እዚህ ጋር እንደምታዩት በቀይ ድሮ ያደረኩላችሁ ኤክስ ዋይ እና ዜድ አክሲስን ነው። 3D ነው። ይሄ ቦክስ ደግሞ እንደምታውቁት ማንኛውም ቦክስ 3 ዳይሜንሽናል ሰርፌስ ነው። ፍሮንት ሰርፌሱ አለ፣ ቶፕ ሰርፌስ አለ፣ ራይት እና ሌፍት ሰርፌስ አለ። 3D ሰርፌስ ነው ያለን፣ 3D ላይ ነው የሚቀመጠው። እዚህ ቦክስ ላይ ሶስት ፎርሶች አክት አድርገዋል። አንደኛው ፎርስ እንበል ፎርስ ኤ ነው which is acting upward on the top surface. Then ሁለተኛው ደግሞ B ነው to the right ነው። C ደግሞ to the front ነው ፑል እየተደረገ ያለው። ስለዚህ የትኛው ከየትኛው ጋር ኮፕላነር እንደሆነ ላስረዳችሁ። ኮፕላነር ምንለው ለምሳሌ A እና B ኮፕላነሮች ናቸው። ምክንያቱም ቶፕ ሰርፌሱ ላይ ያለውን እዩት። ይሄኛው የላይኛው ሰርፌስ ቶፕ ሰርፌሱን መጀመሪያ ስናየው ቶፕ ሰርፌስ ማለት ከላይ ያለው ይሄኛው አራት ማዕዘን ነው። ይሄ አራት ማዕዘን የሚገኘው በኤክስ እና ዜድ ኮምፖነንት ላይ ነው። ኤክስ እና ዜድ ኮምፖነንት ላይ ነው የሚገኘው፣ ኤክስ ዜድ ፕሌን ላይ። ፍሮንት ሰርፌሱን ደግሞ እዩት። ፍሮንት ሰርፌሱን ደግሞ ስናየው ይሄኛውን ፍሮንት ሰርፌስ የሚገኘው በምንድነው? በዋይ እና በኤክስ ኮምፖነንት ኤክስ ዋይ ፕሌን ላይ ነው የሚገኘው። then በዚህ በኩል ሌፍት እና ራይት ሳይዳቸውን ደግሞ ስንወስድ they found on ፍሮንት ሰርፌሱ ደግሞ የሚገኘው it's found between y z ላይ ነው ማለት ነው። y z ይሄ ፍሮንት ሰርፌሱ ስንወስድ ይሄኛውን ፕሌን ላይ ነው የተቀመጠው። ይሄኛው እነዚህ ሁለቱ ፕሌኖች ላይ። ቶፕ ሰርፌሱን ስናይ ደግሞ እነዚህ ሁለት ሰርፌሶች ላይ ነው የተቀመጡት። ፍሮንት ወይም ባክ ፎንቱን ስናይ ደግሞ በእነዚህ ሁለቱ ፕሌኖች ላይ ነው የተቀመጡት ማለት ነው። ስለዚህ ኤ እና ቢ ኮፕላነር ናቸው ያልነው ለምንድን ነው? ኤ በዋይ ላይ ነው፣ ቢ ደግሞ ወደዚህ በኤክስ ዳይሬክሽን ማገናኘት እንችላለን። ስለዚህ ሁለቱም በኤክስ ዋይ ፕሌን ላይ አክት ያደርጋሉ። ስለዚህ they are known as ኮፕላነር ብለን እንወስዳቸዋለን። ሁለቱ ክሊርሊ ምንድን ናቸው? ኮፕላነር ቬክተሮች ናቸው ማለት ነው። because they are acting in xy plane, the same xy plane ላይ አክት ስለሚያደርጉ ኮፕላነሮች ናቸው። እንዲሁም ኤን ከማን ጋር ማነጻጸር እንችላለን? ኤን ከሲ ጋር ማነጻጸር ትችላላችሁ። ኤን እና ሲን ስናነጻጸር ደግሞ you can take what with surface yz ን መውሰድ እንችላለን። ይሄው በዋይ እና በዜድ ላይ ይገኛል። ይሄው ዋይ ማለት ይሄ ወደ ላይ ነው። በዋይ በኩል ኤን እዚህ ጋር ማምጣት እችላለሁ። ይሄን ደግሞ ወደዚህ ባመጣው በዜድ በኩል አገኘዋለሁ። ስለዚህ ኤ እና ዋይ በዋይ ዜድ
ፕሌን ላይ ስለሚገኙ 2 ዳይሜንሽን ላይ they are known as coplanar ብለን እንወስዳቸዋለን ማለት ነው። የመጨረሻው ደግሞ ማንና ማን ቢን ከማን ጋር ከሲ ጋር መውሰድ እንችላለን። ልክ ይሄና ቢና ሲን እዚህኛው ፕሌን ላይ ማግኘት እችላለሁ። እዚህኛው ፕሌን ላይ ማስቀመጥ እችላለሁ። ይሄው ኤክስ ማለት እዚህ ጋር ነው። ኤክስ ላይ ሲ ደግሞ ዜድ ላይ ይቀመጣል። ስለዚህ ቢ እና ሲ በምን ላይ ይገኛሉ? በኤክስ ዜድ ፕሌን ላይ መገኘት ስለሚችሉ they are known as coplanar ተብሎ ይጠራሉ። ሶ ኮፕላነር የምንለው በተመሳሳይ ፕሌን ላይ ሲቀመጡ፣ ተመሳሳይ ፕሌን ማለት either xy xz እንዲሁም yz እነዚህ ላይ መቀመጥ ከቻሉ ወይ በኤክስ ዋይ ማስቀመጥ ከቻለን ወይ በኤክስ ዜድ ላይ ወይም በዋይ ዜድ ላይ ሁለቱን ቬክተሮች ማስቀመጥ ከቻልኩኝ they are known as coplanar ብለን እንጠራቸዋለን። እንዳትረሱ እዚህ ጋር መርሳት የሌለባችሁ ነገር ሁሉ ኮሊኒየር ቬክተሮች ኮሊኒየር ከሆኑ ምንድናቸው? ክሊርሊ ኮፕላነር ናቸው። ኮፕላነር ቬክተሮች ናቸው። ምክንያቱም ኮሊኒየር ሲባል ዋን ዳይሜንሽን ላይ ናቸው። ለምሳሌ ኤክስ ዋይ ፕሌን ቢሆን ዋይ ኤክስ ቢሆን ሁለቱም ኤክስ ላይ ኦቨርላፕ አድርጉ ማለት በኤክስ ዋይ ፕሌን ላይ ሁለቱን ማስቀመጥ እችላለሁ which means they are also coplanar ማለት እንችላለን ማለት ነው። then ምክንያቱም ዋይ ኮምፖነንቱ 0 አድርገን ኤክስ ዋይ ፕሌን ላይ ማሳረፍ እንችላለን እነዚህን። ነገር ግን ሁሉም ኮፕላነር they are not coplanar they are not እንትን ማለት ግን አንችልም። ኮሊኒየር ናቸው ልንል አንችልም። ይሄ ሊሆን አይችልም። ሁሌ እንደዛ ሊሆን አይችልም። ምክንያቱም ለምንድነው? ለምሳሌ ኤክስ ዋይ ፕሌን ላይ እንደዚህ ብታዩ ይሄ ዋይ ይሄ ኤክስ ነው። ስለዚህ ይሄኛውን ወደ ላይ ዋይ ኮምፖነንት ነው ያለው ይሄ ነው። ቢ ደግሞ እንደዚህ ባደረገው this is b ይሄና ይሄ ኮፕላነር ናቸው። ምክንያቱም ኤክስ ዋይ ፕሌን ላይ አስቀምጫቸዋለሁ አንድ ላይ አክት ያደርጋሉ ተመሳሳይ ፕሌን ላይ ይሄው ኤክስ ዋይ ፕሌን ላይ ሁለቱም አክት ማድረግ ይችላሉ። ነገር ግን ኮሊኒየር አይባሉም። ይሄ በዋይ ዳይሜንሽን ነው፣ ይሄ another ዳይሜንሽን ኤክስ ዳይሜንሽን ነው። ስለዚህ they are not coplanar ኮሊኒየር አይባሉም ማለት ነው። ስለዚህ ኮፕላነር ሁሉም ኮሊኒየር አይባሉም። ነገር ግን ኮሊኒየር ሁሉ ግን ምን መሆን ይችላሉ? ኮፕላነር መሆን ይችላሉ ማለት ነው። ኮሊኒየሮች ከሆኑ ኮፕላነር መሆን ይችላሉ። ኮሊኒየር ግን ኮፕላነር ሁሉ ግን ኮሊኒየር አይሆኑም ማለት ነው። እንዳትረሱ። ሶ የመጨረሻው የምናየው ኮከረንት ቬክተሮች ናቸው። ኮከረንት ቬክተርስ are vectors acting on the same plane በተመሳሳይ ፕሌን ላይ አክት የሚያደርጉ ቬክተሮች ምን ይባላሉ? ኮከረንት the same point ላይ አክት የሚያደርጉ same dimension same line same axis ከሆነ ኮሊኒየር፣ same plane ከሆነ ኮፕላነር፣ same point ከሆነ ደግሞ ኮከረንት ይባላሉ። ለምሳሌ ኤ ፖይንት አለኝ 3 ወይም 4 ፎርሶች እንደዚህ እዚች ፖይንት ላይ ወደዚች ፎርስ አክት የሚያደርጉ ከሆነ እዚች ፖይንት ላይ አክት የሚያደርጉ ከሆነ ቬክተር ኤ ቬክተር ቢ ሲ እና ዲ ምንድናቸው? ኮከረንት ይባላሉ። because they act on the same point this እዚችኛው ፖይንት ላይ አክት ያደርጉ ነው ኦን በላት ፖይንት ኦ ላይ አክት የሚያደርጉ ከሆነ they are known as ኮከረንት ቬክተርስ ብለን እንጠራቸዋለን። I hope ግልጽ ነው ብዬ አስባለሁ። so 6 አይነት ቬክተር አውርተናል። ዩኒት ቬክተር ነል ወይም ዜሮ ቬክተር አየን። ነል ቬክተር ወይም ዜሮ ቬክተር አወራን። ፖዚሽን ቬክተር አወራን። ፖዚሽን ቬክተር እንዲሁም ኮሊኒየር ቬክተሮችን አወራን። እንዲሁም ኮፕላነር ቬክተሮችን አየን። then ኮከረንት ቬክተሮችን አይተናል። ሶ እነዚህ ስድስቱን ቬክተሮችን አይተናል። ሶ እነዚህ ላይ ጥያቄ ካላችሁ ኮሜንት ፓርት ላይ መጠየቅ ትችላላችሁ። በቀጣይ ቪዲዮ ስለ ሪዞልቪንግ ወይም ሪዞሉሽን ኦፍ ቬክተር የምናወራ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ስለቆያችሁ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ፣ መልካም ቆይታ ይሁንላችሁ።